የዝግጅታችን ተከታታዮች እንደምን ሰንብታችኋል? እግዚአብሔርን ስለ ዛሬው ቀን እጅግ አድርገን እናመሰግናለን። እንደምትከታተሉት የዛሬውን ዝግጅታችንን የጀመርነው እውነትን ማንንገረኝ በሚል ዝማሬ ነው። ዛሬ ሙሉውን ጊዜውን የዝማሬውን አምልኮና የጸሎቱን ጊዜ የሚወስደው ርዕስ ወንጌል ነው። በዛሬው ርዕሰ ጉዳያችን ላይ የሚያጠነጥኑ ዝማሬዎችን በዛ ላይ ያተኮሩ ሐሳቦች ያሏቸውን ዝማሬዎችን ወደ እናንተ ይዘን እንቀርባለን። የዮሐንስ ወንጌል ምዕራፍ 18 ከቁጥር 37 እስከ 38 እንደዚህ ይላል። ወደዚህም ዓለም የመጣሁት ስለ እውነት ለመመስከር ነው። ከእውነት የሆነ ሁሉ ይሰማኛል አለው። ጲላጦስም እውነት ምንድነው አለው ይላል። ወገኖቻችን ሆይ እንግዲህ ብዙዎቻችን በዚህ ምድር ስንኖር ልናውቅ ከምንጓጓለት ነገር አንዱ እውነት ነው። ጲላጦስ የጠየቀው ይህንን ጥያቄ ነው። ዛሬ ለብዙ ሰዎች እውነት የሆነ ነገርን ይፈልጋሉ። በህይወታቸው ውስጥ በዘመናቸው ውስጥ በማንኛውም አቅጣጫ ውስጥ እውነትን የሚፈልጉ ዛሬ በምድር ላይ ብዙ ሰዎች ናቸው። እውነት ምንድነው ለሚለው ጥያቄ ዛሬ የወንጌልን የምስራች ቃል ባተኮረ ዝማሪዎቻችን እንሄዳለን። እንደምታውቁት እንግዲህ በዚህ ምድር ላይ ሰዎች እውነትን ለማወቅ ብዙ ነገር ይገባሉ። ብዙ እምነት ውስጥ ይገባሉ። ብዙ ልምምዶች ውስጥ ይገባሉ። ብዙ መጽሐፍትን ያነባሉ። ነገር ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ እውነት፣ ህይወት፣ መንገድ እኔ ነኝ ብሎ ተናግሯል። ከዚህ በፊት የተጠቀምኩበትን አንድ ምሳሌ ብናገር ደስ ይለኛል። ሶስት አንድ አይነት ሸቀጥ የሚሸጡ ሶስት ባለ ሱቆች ነበሩ። ሶስቱም ባለ ሱቆች በግድግዳ ነው የሚለያዩት። ሶስቱም እንትኖች ባለ ሱቆች የራሳቸው በር አላቸው። አንድ አይነት ሸቀጥ ነው የሚሸጡት፣ ግን ሁልጊዜ ይፎካከራሉ። ሁልጊዜ ውድድር አለ በመካከላቸው። እና አንደኛው በግራ በኩል ያለው ምን ብሎ ጻፈ? ማንኛውንም እቃ በጥራት ያገኛሉ የሚል በትልቁ ጻፈ። እና ገበያተኛ ሁሉ ወደሱ እየገባ ያ ሰው ገበያው በጣም ተሳካለት። በዚህ ጊዜ በቀኝ በኩል ያለው አየና ቆይን ሰው የጉድ ሰራዋል አላና ማንኛውን ምቃ በቅናሽ ያገኛሉ የሚል ደሞ ጻፈ። ስለዚህ አሁን ደሞ ዛጋ ጥራት አለ፣ ዚጋ ደሞ ቅናሽ አለ። ሰው ቅናሽን የሚፈልገው በቅናሽ እየገባ መግዛት ፈልግ። ይሄ መሃል ያለው ምን እንደሚያደርግ ራ ገባው። እሱ ጋር የሚመጣለት ሰው የለም። በዚህ ጊዜ ምን አረገ? በትልቁ አንድ ጽሑፍ ጻፈ፣ መግቢያ በር ብሎ ጻፈ። ስለዚህ ሰው ሁሉ ቅናሽ ያያል፣ ጥራት ያለው ነገር ያያል፣ መግቢያው በዚህ ነው ይያለ ይገባል።
እና ይሄ ምሳሌ የሚያሳየን ምንድነው ጌታችን ኢየሱስ ግልጥ በሆነ መንገድ ያስቀመጠው ነገር አለ። ስለዚህ ኢየሱስ ይሄንን እንግዲህ የምስራቹን ቃል ሊነግረን ኡነትን ሊነግረን ነው እንግዲህ በዚህ ምድር ላይ በነበረ ጊዜ የነበረው አገልግሎት ላይ የእግዚአብሔር መንግስት የወንጌሉን ስብከት ሲሰብክ የነበረው እኛም ዛሬ ደግሞ በሙሉ ፕሮግራማችንን የክርስቶስን አዳኝነት የምስራቹን ቃል ይሄንንም ደግሞ ታላቅ አዋጅ ለነናገር ነው እንግዲህ ዛሬ ያለነው ኡነት ነው መቼስ ባሁን ጊዜ ኡነትን ለመደበቅ የማይደረግ የጥላት ውቀት የለም ባለው አጋጣሚ ሁሉ ኡነትን እንደ ውሸት ገልብጦ ነው በሰው አምሮ ውስጥ የሚያስቀምጠው ውሸት ደግሞ ኡነት ሆኖ ነው የታየው በማንኛውም አጋጣሚና ሁኔታዎች ውስጥ ስንመለከት ውሸት የሆኑ ነገሮች ኡነት ተብለው በደንብ ይነገርላቸዋል ሚዲያ ሁሉ ይዘዋል ውሸት ኡነት ኡነት ውሸት ሆኖ የተቀመጠበት ዘመን ስለሆነ አሁን እኛ ምናየው ግን ይሄ ኡነት መጽሐፍ ቅዱስ የሚለውን ኡነት ነው ውሸት ያልሆነ ኡነት የሆነውን ኡነትም መንገድም ህይወትም የሆነውን ክርስቶስ ኢየሱስን ነው ዛሬ የምናወራው ምናልባት ኡነት የጠፋባቸው ካሉ ኡነት ይሄ ትክክለኛው የኡነትም መንገድም የሆነውን ህይወትም የሆነውን ክርስቶስን የሚያውቁበት መግቢያ ብሎ እንደጻፈው እንደዛ ሰው ዛሬ መግቢያው ወደ ኡነት መግቢያው ክርስቶስን ማወቅ ነው ክርስቶስን ማመን ነው ክርስቶስ ማን ነው ለሰው ሁሉ ኃጢያት ወደዚህ ምድር ሰውን ስጋ ለብሶ አምላክ ስጋ ሆኖ በሰው አካል ውስጥ አድሮ ለኛ ዋጋ የከፈለ እኛን ያዳነ በደሙ ህይወትን የሰጠን ነው ስለዚህ ኡነት ማን ነው ብሎ የሚመጣ ሰው መግቢያውን ያገኘውና ገብቶ የሚገዛውን ሁሉ ይገዛል ማለት ነው ይሄን ማስተዋል ያገኛል ይሄን የኡነት ውቀት ያገኛል የውሸት የሆነ ውቀት ውስጡ አይገባም ማለት ነው ዛሬ ምናልባት ውሸት ቦታ ከፍ ብሎ ስለያዘ ውሸት የሆኑ ስለ ክርስቶስ እንኳን ውሸት ተከፍሎ ውሸት ይነገራል እስካሁን ጊዜ ድረስ ውሸት ነው የሚነገረው በሚዲያ ላይ ክርስቶስን ለምን ለመሸፈን ይሞከራል በተለያየ ህይወት ውስጥ ለምን ክርስቶስ ቦታውን አይዝም ውሸት ኡነት ሆኖ ስለገነነ ነው ዛሬ ግን ኡነት ኢየሱስ ነው ኡነት አዳኝ ነው ኡነት መግቢያ ነው ወዴት ወደ አብ ከኔ በቀር ኡነት የለም ብሎ እሱ ራሱ ተናግሯልና ኡነተኛ ሆኖ ኡነትን የምናቀው ወደዚህ ወደ መግቢያው ስንገባ ነው ማለት ነው አሜን እግዚአብሔር ይመስገን እንግዲህ ውድ የዝግጅታችን ተከታታዮች በይበልጥ ዛሬ የምናስተላልፈውን ሙሉ የዝማሬ አገልግሎት ምታቋቸው ወዳጅ ዘመድ ጎረቤት ጓደኛ በማንኛውም ስፍራ ላሉ ይህንን የዛሬውን ፕሮግራም እየላካችሁላችሁ የወንጌሉን ኡነት እንድታዳርሱ እናበረታታችኋለን መዝሙሮች ናቸው ሰዎች መዝሙር መስማት ደስ ይሰኛሉ ነፍሳቸው ደስ ይላታል ትረሰርሳለች ስለዚህ የዛሬው መልእክት ሙሉ ለሙሉ ስለ ክርስቶስ አዳኝነት ስለ ወንጌሉ ቃል የምስራች የምንናገርበት ስለሆነ ይህንን ለወዳጅ ዘመዶቻችሁ ያካፈላችሁ ሊንኩን በመላክ የፌስቡክን እንደዚሁም የዩቲዩብ ቻናሉን በመላክ ለሰዎች ይህንን የምስራቹን ቃል እንድታዳርሱ እናበረታታችኋለን እንግዲህ አዋጅ እንናገራለን በዚህ ሰዓት የእግዚአብሔር ቃል እንግዲህ አዋጅን እንድንናገር ያዛል ስለ አዋጅ መቼስ ለኛ ሀገር ህዝብ አዲስ ነገር አይደለም እና አዋጅን ተናገሩ የተባልነው ደግሞ ልክ አንድ ቤት ሲቃጠል በቤት ውስጥ የሚኖሩ ሰዎችን እሳት ተነስተዋል ብለን የምንነግራቸውን ያህል አይነት ነው ወንጌሉን ልንናገር የሚገባን መቼስ በጎረቤታችን እሳት ቢነድ ሰዎችን ሄደን ቅር ይላቸዋል ብንነግራቸው እንላለን አንልም እሳት ነው የተነሳው ስለዚህ የቻልነውን ያክል ሁሉ በሩን በረጋግደን ነው የምንገባው የቻልነውን ያክል ነው ሰዎችን የምንቀሰቅሰው ዛሬ በእያንዳንዱ ሰው ፊት በፊት ለፊቱ በክርስቶስ ላላመኑ ሁሉ የተዘጋጀ ለሰይጣንና ለመላእክቱ ለተከታዮቹ የተዘጋጀውን የሲኦልን እሳት ይቀምሳሉ ስለዚህ ለዚህ ፍርድ የተጣለ ሰው ሁሉ ከዚያ ፍርድ እንዲያመልጥ ልክ እሳት ሲቀጣጠል ስናይ እንደማያስችለን ይህንንም የምስራቹን ቃል በድፍረት እንናገራለን ማለት ነው። አዎ እውነት ነው እንግዲህ ዛሬ ማምለጥ የሚቻለው ከዘላለም ፍርድ ከሞት ከሲኦል ማምለጥ የሚቻለው ዛሬ ይሄን እውነት የሚያቀሰው ብቻ ነው። ማምለጥ አለበት ሰው ካላመለጠ የመዳን ቀን አሁን ነው የሚለው አሁን ያመነ የዘላለም ህይወት ያገኛል አሁን ያላመነ ግን ተፈርዶበታል ነው የሚለው ስለዚህ ከፍርድ ለማምለጥ አሁን የሚያምን በማን በልጁ በክርስቶስ ኢየሱስ ምክንያቱም አዳኝነቱን ጌትነቱን ከኃጢአት የሚያነጻ
ደሙን ያፈሰሰልን እንደሆነ አምኖ በሱ ህይወትን ካላገኘ ወደ ፍርድ ነው የሚሄደው ወደ ሲኦል ነው የሚሄደው ስለዚህ ከሲኦል ለመዳን ከሲኦል ለማምለጥ ይሄ የአዋጅ ቃል ነው ይሄ የጥሪ ድምጽ ነው ሰው ሁሉ መዳን አለበት እና ሰው ሁሉ እንዲድን ይሄንን ድምጽ ሰምቶ ውሳኔ መወሰን አለበት እኔ አዳኝ እንድትሆን ፈልጋለሁ ማንንም አልከፈለልኝም ማንንም ይሄንን ዋጋ ለኔ ከቁም ነገር ቀጥ ቆጥሮ እኔን አላስጣለኝም ያስጣልከኝ አንተ ነህ ለኔ ዋጋ የከፈልከው አንተ ነህ ስለዚህ አድነኝ ብሎ ዛሬ በውሳኔ ራሱ ብቻውን ሆኖ መወሰን ይችላል ማንንም ሰው ባይኖር ብቻውን እንድታድነኝ ፈልጋለሁ አንተ እውነተኛ አዳኝ ነህ ብሎ ይሄን ውሳኔ ሊወሰን ይገባል እግዚአብሔር ይመስገን እንግዲህ ውድ የዝግጅታችን ተከታታዮች ይህንን አዋጅ እንናገራለን ይህን አዋጅ ላልሰሙ ሁሉ አዋጁን እንድትናገሩ ይሄ ከሰማዩ ንጉስ የመጣውን አዋጅ የመዳንን አዋጅ ከሞት የማምለጥን አዋጅ በክርስቶስ ኢየሱስ የመዳንን አዋጅ እናውጃለን በዚህ ዝማሬ አብራችሁን ከኛ ጋር አዘምሩ
እናመሰግናለን። ይህንን አዋጅ የሰማችሁ ይሄ ጥሪ አሁን የደረሳችሁ ሰዎች ውሳኔው በጃችሁ አለና ህይወት አሁን እንደምትኖሩት አይነት ህይወት ስላልሆነ ይሄን አዋጅ ጥሪውን የደረሳችሁ በሙሉ እናንተ ወገኖች ልባችሁ በሰማችሁት ቃል ላይ ይሁን ብለን እንጋብዛችኋለን። ህይወት እንደዚህ አይቀጥልም። ህይወት አሁን እንደምትኖሩት አይነት ሆኖ አይቀጥልም። በችግር በመከራ መታልፉም ህይወት እንዲሁ ሆኖ አይቀጥልም። በደስታን ያለሁት ምንም አያስፈልገኝም ህይወት የኔ ያለኝ ይበቃኛል ምትሉ ዘና ያላችሁ ህይወት ኢየሱስ አይደለም ብላችሁ የራሳችሁን ትምክህት ይዛችሁ የምትቀጥሉ ስለፍጻሜያችሁ የዘነጋችሁ ብዙ ጊዜ ስለ ህይወት ተነግሯችሁ ህይወት ይሄ ነው ተብሎ በመጽሐፍ ቅዱስ መሰረት ህይወት የሆነውን አዳኝ የሆነውን ክርስቶስን እየሰማችሁ ትክክለኛ ውሳኔ መወሰን ያቃታችሁ የዘነጋችሁ አላችሁ ፍጻሜያችሁን የረሳችሁ አላችሁ በጎረቤት በጓደኛ በቤተሰብ በኩል ይሄን ህይወት ያለበት መልእክት ሲነገራችሁ ለመወሰን እንብ ያላችሁ ቆይታችሁ ምን ሊሆን እንደሚችል ፍጻሜያችሁ ምን ሊሆን እንደሚችል የተቸገራችሁ ግን በራሳችሁ ቀጥ የምትመኩ አላችሁ
ይሄ ህይወት እንደዚሁ መቀጠል አይችልም። አሁን ደስ ብሎኛል አያስፈልገኝም የምትሉ በራሳችሁ የምትመኩ ደስታችሁ እንዱ እንደሚቀጥል የምታስቡ አላችሁ። እንዲህ አይነት ደስታ ሁልጊዜ አይቀጥልም። ህይወት እንዲሁ ቢቀጥል እንዴት ጥሩ ነበር። ህይወት እንዲሁ አይቀጥልም። ህይወት የሆነ ቦታ ላይ ይቋረጣል። ህይወት የሆነ ቦታ ላይ መልኩን ይቀይራል። የእግዚአብሔር ቃል ከህይወት መንገድ የራቁትን ሰዎች እንደዚህ ይላቸዋል በትንቢተ ዘካርያስ ምዕራፍ 1 ቁጥር 3 ወደ እኔ ተመለሱ ይላል እግዚአብሔር ጸባዖት እኔም ወደ እናንተ እመለሳለሁ። በነገራችን ላይ ወደ እኔ ተመለስ የሚባለው ምን አይነት ሰው ነው? ወደ እኔ ተመለስ የሚባለው ቤቱን ትቶ የሄደ ከቅርብ ዘመዱ የተለያየ ከቤተሰቡ የራቀ ብቻውን መኖር የመረጠ ህብረት የጠላ ተመለስ የሚባል እንደዚህ አይነት ሰው ሌላም ልንል እንችላለን። እግዚአብሔር ግን ወደ እኔ ተመለሱ ይላል እኔም ወደ እናንተ መልሳለሁ። ከእግዚአብሔር የራቀን ከእግዚአብሔር የኮበለልን ሰዎች አለን። ትተን ይሄድን የእግዚአብሔርን ድምጽ እንብ ይያለን የራሳችን ድምጽ ትክክለኛ እንደሆነ ምን ቆጥር ካለን ስተት መንገድ ላይ ነው ያለነው። ይሄ ወንጌል ይሄ መልእክት እናንተ እንብ ብላችሁ ከእውነት ቃል የራቃችሁትን ሰዎች ይመለከታል። ከእግዚአብሔር መንገድ የራቃችሁ እየሰማችሁ መወሰን የማትፈልጉ እየሰማችሁ ህይወቴ በቂ ነው እናንተ ችግረኞች ስለሆናችሁ እናንተ የሌላችሁ ስለሆናችሁ ነው ይሄን የምትፈልጉት የምትሉ በገንዘብ የምትመኩ አላችሁ። ትምክት እግዚአብሔር ብቻ ካልሆነ ህይወት እሱ ካልሆነ ህይወት እንደዚህ አይቀጥልም። ህይወት በራሱ መንገድ ፍጻሜያችን ምን እንደሆነ አያሳየንም። ይሄ የተጣመመ ህይወት ትክክለኛ መስመር ስላልሆነ ትክክለኛው መንገድ እንድንመርጥ ኑ ወደ እኔ ተመለሱ እኔም ወደ እናንተ መለሳለሁ ይለናል። ከእግዚአብሔር የራቅን ሰዎች ካለን ወደ እግዚአብሔር የምንመለስበት ዛሬ ይሄ አዋጅ ይመለከተናልና እናስብበት። ስለ ጉዟችን እናስብበት፣ ስለ ሩጫችን እናስብበት፣ ስለ መጨረሻችን። ጣዕም ያጣ ኑሮ የምትኖሩ አላችሁ። ኑሯችሁ አልጥም ያላችሁ አልጣፍጥ ያላችሁ ህይወታችሁ ምስቅልቅል ያለባችሁ ብትለፉ ብትሞክሩ ብትጥሩ አልስተካከል ያለ ሰዎች አላችሁ። እናንተ ወገኖች ህይወት የሚስተካከለው በክርስቶስ ሲኮን ብቻ ነው። ህይወት የሚያምረው በጌታ ሲኮን ብቻ ነው። ህይወት እሱ ነው። ህይወትን ብትሉት አልመች አልስተካከል ብሎ ያታከታችሁ አላችሁ። እንግዲህ ህይወትን የሚያዘጋጅላችሁ ህይወትን የመረጠላችሁ እግዚአብሔር አምላክ ይሄንን አዋጅ ወደ እናንተ ልኳል። ኑሮ ያለ ጌታ ዋስትና የሌለው ነው። ህይወት የሚቀጥል አይደለም። እንደዚህ የሆነ ህይወት መጨረሻ አለው። ህይወት ማብቂያ ማክተሚያ አለው። ስለዚህ ራሳችሁን እያዘጋጃችሁ ያላችሁት ለዘላለም ህይወት ወይስ ለዘላለም ሞት? ምርጫው እኮ በእጃችሁ ነው ያለው። አዋጁ የሚመለከታችሁ ህይወታችሁ መሃል ሜዳ ላይ የተዛባ መሃል ሜዳ ላይ ቆሞ ወዴት ሂድ፣ ወደዚህ ወይስ ወደዚህ የምትሉ ሰፊው መንገድ አይታችሁ በዛ የምትዋርቁ የምትሮጡ አላችሁ። ዛሬ ያ መንገድ ወደ ሲኦል ይዞ መሄድ ነው። ምቾትን፣ መልካም ፍላጎትን፣ መልካም ነገርን እየተመቻችሁ ዋጋ ለመክፈል ፈቃደኛ ያልሆናችሁ የእግዚአብሔርን መንገድ ትታችሁ በራሳችሁ መንገድ የምትሮጡ አላችሁ። ዛሬ ከመንገዳችሁ እንድትመለሱ ይህ አዋጅ ጥሪ ያቀርብላችኋል። የምትመለሱት ኑ ወደ እኔ ተመለሱ ወዳለው ጌታ ነው። የምትመለሱትም በንስሐ ነው። እግዚአብሔር ሆይ ወደ አንተ ብመለስ ይሻለኛል። አንተ አምላክ ነህ። አንተ መላ አለ። አንተ መፍትሄ አለ። ፈቃደኛ ሆኜ ወደ አንተ መለሳለሁ ብትሉት ሊመራችሁ፣ በሁሉ ነገራችሁ ሊረዳችሁ እየጠበቃችሁ ስለሆነ እርዳኝ። እግዚአብሔር ሆይ ወደ አንተ እመለሳለሁ በሉት። መጽሐፍ ቅዱስ እንደዚህ ይላል፣ የመዳን ቀን አሁን ነው። አሁን ነው እየተባለ አይ አሁን እንኳን ጊዜ አይደለም፣ ገና ጊዜ አለኝ፣ እደርሳለሁ፣ ትንሽ ጊዜ ዘና ልበል፣ ፈታ ልበል፣ እዚህ ከገባሁ እታሰራለሁ። እኛ አልታሰርንም፣ ይገርማቸዋል። በፍጹም እስራት የለም፣ መፈታት ነው ያለው። ይቅርብሽ ይቅርብህ እያለ የሚሞግታችሁ ያ ክፉ ዲያብሎስ ነው። እናንተ ወደ ህይወት እንዳትሄዱ እንዳታመልጡ፣ ይሄን ውሳኔ እንዳትወስኑ መሀል ቆሞ የሚሟገታችሁ ክፉ ዲያብሎስ ነው። ወደ አእምሯችሁ ይቅርብህ፣ ገና ነው ጊዜው፣ አለ ዘመን፣
መጨረሻ የድሜ ማብቂያ ላይ በንሳ ወደ ፈጣሪ ትቀርባለህ የሚላችሁ ያ ነፍሳችሁን በመሃል ሊነጥቅ የሚታገል የሚያደባው ክፉ ዲያብሎስ ስለሆነ ከዘላለም ሞት እንድታመልጡ ዛሬ እንጋብዛችኋለን። ሲኦል የተዘጋጀው ለሰይጣንና ለመላእክቱ ብቻ ነው። እናንተ ለምን ብላችሁ ከዲያብሎስ ጋር ለርሱ ወደ ተዘጋጀው ወደ ሲኦል ለመውረድ ፈቃደኛ ሆናችሁ ከህይወት መንገድ ትርቃላችሁ። የመዳን ቀን አሁን ነው። ክርስቶስ ደግሞ ሊቀበላችሁ እጆቹን ዘርግቶ ይጣራል። ከፊት ለፊታችሁ ደግሞ የፍርድ ቀን አለ። ይህን ጥሪ ሰምታችሁ አሁን የሚነገረውን ቃል ሰምታችሁ በውሳኔ ካልቀረባችሁ በኋላ በፍርድ ቀን ምን መልስ ትሰጣላችሁ? ከፍርድ እንድታመልጡ ኑ እያለ ወደሚጣራው ጌታ ተመለሱ። ከኃጢአት ልምምድ፣ ከክፋት ውቀት፣ እግዚአብሔር ከሚጠላው ነገር በሙሉ ተመለሱ። ዛሬ ስትመለሱ አዲስ ሰው ያደርጋችኋል። አዲስ አእምሮ፣ አዲስ ልቦና፣ አዲስ ማስተዋልን ይሰጣችኋል። ወደ እግዚአብሔር ብቻ ተመለሱ። ይሄ ጥሪ ከእግዚአብሔር የተላለፈ ስለሆነ ወገኖቼ ይሄ ቀን አያምልጣችሁ። የመዳን ሰዓት አሁን ስለሆነ ደግሞ ከጌታ ጋር ጥሩ ህብረት የነበራችሁ በተለያየ ሁኔታ እግዚአብሔርን ስታከብሩ ስታመልኩት ኖራችሁ የሆነ ቦታ ላይ ህይወት መስመሩን የለቀቀባችሁና ከእግዚአብሔር መንገድ ወጥታችሁ በራሳችሁ ትርምስምስ ያለ ነገር ውስጥ የገባችሁ አላችሁ፣ ከጌታ መንገድ የራቃችሁ፣ ዛሬ ለእናንተም የእድሳት ቀን ስለሆነ ወደ ጌታ ተመለሱ። እንዴት የምንመለሰው ብትሉ በኃጢአታችሁ በመናዘዝ። መጽሐፍ ቅዱስ እንደዚህ ይላል፣ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ስለዚህ ከኃጢአት ሊያነጻ የሚችለው አምላካችሁ እያለ ለምን ብላችሁ እንደገና ህይወትን ወደ ኋላ ትጎትቱታላችሁ? ይህ ቀን የእናንተ የእድሳት ቀን ነው። ዛሬ ቀን እንዳያልፋችሁ ጌታ ሊረዳችሁ ኑ እያለ ነው። ኑ ወደ እኔ ተመለሱ፣ እኔም ወደ እናንተ መለሳለሁ እያለ ይህን ጥሪ እየሰማችሁ ለምን ወደ ኋላ? ኑ ወደ ጌታ በንስሐ ወደ እግዚአብሔር እንድትመለሱ ጌታ እየጠበቃችሁ ነው። እንግዲህ ውዴ ዝግጅታችን ተከታታዮች እግዚአብሔር በቃሉ የተናገረንን ሁላችንም ሰምተናል። እግዚአብሔር ለጠየቀው ምላሻችሁ ምንድን ነው? አሁን ከሰማችሁት ቃል ምን ምላሽ አዘጋጅታችኋል? አንድ ዝማሬ እየዘመርንላችሁ ምላሻችሁንና ውሳኔያችሁን ለጌታ እንድታሳውቁት እናበረታታችኋለን። የምህረት ደጁ ክፍት ነው። ጌታችን የሞተልን በመስቀል ላይ ነፍሱን የሰጠልን ደሙን ያፈሰሰልን ጌታ ቆሞ ይጣራል። ምንድን ነው የምትሰጡት መልስ? ነገም ይባል ቀን የለም፣ አሁን ነው። በዚህ ዝማሬ ውስጥ ምላሽን እንድትሰጡ እናበረታታችኋለን። Shalom, it's your turn to go. Now let's
በዚህ ማሬ ውስጥ ምላሻችሁን እንድትሰጡ አሁንም በድጋሚ እናበረታታችኋለን። ምናልባት ጌታን ባንድ ወቅት ስትከተሉ የነበራችሁ ነገር ግን በተለያየ ምክንያት ከእግዚአብሔር ቤት ከእግዚአብሔር ፊት የኮበለላችሁ ድሮት ዘምሩ የነበር ድሮት ጸልዩ የነበር ቃሉን ታነቡ የነበር ዛሬ ግን በተለያየ ድካም ውስጥ ላላችሁ ይሄ ጥሪ ያስተጋባል። የምህረት ደጁ ዛሬም ክፍት ነው። ተመለሱ። የደከምክን ካል በህይወት ዝነ ከመልካም ጎዳን ከጌታ ኮብልነ ዛሬ የምህረት ደጅ ለአንተ ተከፍቷል። ና ወደ እኔ ያለ ኢየሱስ ይጠራ። ምናልባት አንዳንዶቻችሁ እንዲህ አይነቱን ጥሪ በተደጋጋሚ ሰምታችሁ ይሆናል። ጌታ ኢየሱስ ያድናል፣ ወደ ጌታ ተመለስ፣ ሕይወትህን ለጌታ ስጥ፣ ጌታን ተቀበል የሚሉ ቃሎች ለእናንተ በጣም ተደጋጋሚ ቃሎች ናቸው። ይህንን የወንጌል ጥሪ ግን ለብዙ ጊዜ ችላ ያላችሁ ዛሬም ድረስ መወሰን ያቃታችሁ ትኖር ይሆን? ችላ ያላችሁ ሰዎች ለጥሪው ምላሽን ያልሰጣችሁ ሰዎች ትኖር ይሆን? ይሄ ዛሬ የምትሰሙት የጥሪው ቃል የመጨረሻ እንደሆነ በምን ታውቃላችሁ? እባካችሁ እውነተኛውን ምላሽ ዛሬ እንድትሰጡት ያዳናችሁ ጌታ ቆሞ ይጠብቃችኋል። ምላሽን ስጡት። Zemen like it.
እንግዲህ በዝማሬ ውስጥ የተላለፈውን መልእክት እንዳደመጣችሁ ተስፋ እናረጋለን። እውነት ነው፣ የምህረት ደጁ ክፍት ነው። ዛሬ እየተናገራችሁትና እየዘመራችሁት ባለው ቃል መወሰን ፈልጋለሁ የምትሉት ኖር ይሆን? በስክሪኑ ፊት ለፊት ቆመን የምንለምናችሁ ይህንን የምስራችሁን ቃል ይዘን የማዳኑን ወንጌል ይዘን ነውና እናንተም ለዚህ ምላሽ ለመስጠት ፈቃደኛ ከሆናችሁ ጆቻችሁን ወደ ጌታ ዘርጉና እኔም ጸልየውን ጸሎት ከኔ በኋላ በመድገም እንድትጸልዩ አበረታታችኋለሁ። ጌታ ዛሬ ህይወታችሁን ላንዴና ለመጨረሻ ጊዜ ይለውጣል። ስለዚህ ከኔ በኋላ ይህንን ጸሎት ጸልዩ። ጌታ ኢየሱስ ሆይ አመሰግናለሁ ስለ ኃጢአቴ ስለሞትክልኝ ነፍስህን ለኔ ስለሰጠህ። ዛሬ ጌታ ሆይ ለጥሪህ ድምጽ ምላሽን ለመስጠት በገዛ ፈቃዴ ህይወቴን እሰጣለሁ። ጌታ ሆይ አድነኝ ልጅህ አድርገኝ በህይወት መዝገብ ላይ ስሜን ጻፍ በቀሪው ዘመኔ ሁሉ አንተን ላመልክህ አንተን ላገለግልህ ያንተ ልጅ ለመሆን ፈቃደኛ ነኝ። ጌታ ሆይ ኃጢአቴን ይቅርበል በደሌን ሁሉ ደምስስ ዲያብሎስንና ስራውን የዚችን ዓለም ከንቱ ጥበብ ሁሉ ትቼ ወደ አንተ ወደ አዳንከኝ ጌታ መጥቻለሁ። ጌታ ሆይ ተቀበለኝ ለዘላለም ልጅ ልሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ይህንን ውሳኔ የወሰናችሁ ጌታ ኢየሱስን የተቀበላችሁ በቅርባችሁ ወዳለ መጽሐፍ ቅዱስን ብቻ በሚያጠኑ የእግዚአብሔርን መንፈስ ከሚለማመዱ ቅዱሳን ጋር ህብረት እንድታደርጉ እናበረታታችኋለን። ምናልባት ያላችሁበትን አካባቢ ያላችሁበትን ስፍራ ኢሜል በማድረግ ለዚህ አገልግሎት ከነማን ጋር መገናኘት እንደምችል እንድታማክሩኝ ፈልጋለሁ ለምትሉ በስክሪኑ ላይ በመታየው ታድራሻ ልትጽፉልን ትችላላችሁ። እግዚአብሔር በረዳን መልካም ከሆኑ ወንድሞችና እህቶች ጋር ህብረት እንድታረጉ የእግዚአብሔርን ቃል እንዴት እንደምታጠኑ ከሚረዷችሁ ጋር እናገናኛችኋለን። ይህንን መወሰናችሁ በጣም ትልቅ ውሳኔ ነው የወሰናችሁት። ዛሬ ጌታ ወደ ቤታችሁ ይገባል፣ ረፍትንና ሰላምን ይዞ ይገባል። እግዚአብሔርን ስለዚህ ጅጋርገን እናመሰግናለን። ሌሎቻችሁ ደግሞ በጌታ ቤት ባንድ ወቅት የነበራችሁ ጌታን ስታመልኩ ስታገለግሉ የነበራችሁ እንደም አልፎ ተርፎ በብዙ አይነት መንገድ በእግዚአብሔር ቤት ውስጥ ትልቅ ድርሻ የነበራችሁ ዛሬ ግን ሁሉ ነገር እርግፍ አርጋችሁ ተታችሁ በማንኛውም አይነት ምክንያት ሊሆን ይችላል ከአባታችሁ ቤት ርቃችሁ ያላችሁ በድንገት ዛሬ ይህንን መልእክት እንደገና ስትሰሙ ልባችሁ የተነካ ወስናለሁ ወደዚህ ጌታ ለመለስ ፈቃደኛ ነኝ የምትሉ ካላችሁ ለእናንተ ምድሉን እንሰጣችኋለን። የልጅነታችሁ ጌታ ፍቅሩ አልተለወጠም። እርሱ ዛሬም ምህረት የተሞላ አምላክ ነው። እርግጠኛ ነኝ እንደምታስታውሱ ያን የጠፋውን ልጅ ታሪክ ወደ አባቱ ሲመለስ አባቱ በሩጫ ሄዶ አቅፎ እንደተቀበለው ዛሬም ያ ያዳናችሁ ጌታ ፍቅሩ ያልተለወጠ ጌታ ዛሬም አቅፎ ይቀበላችኋል። እንዴት እኔን ኃጢአተኛውን አትበሉ ይህን የሚላችሁ ያ ክፉ ዲያብሎስ ነው። ለእናንተ ዛሬም ያባታችሁ ምህረት ያው ነው። ስለዚህ ይህንን አጭር ጸሎት ከኔ ጋር በመጸለይ ቃል ኪዳናችሁን እንድታድሱ አበረታታችኋለሁ። ለእናንተ ጸሎት አዲስ ነገር አይደለም። ነገር ግን ዛሬ በተሐድሶ እንደገና እስቲ እንደ ልጅነታችሁ ዘመን ከኔ በኋላ ይህንን አጭር ጸሎት እንድትጸልዩ እጋብዛችኋለሁ። ጌታ ሆይ ስለዚህ በድጋሚ ስለመጣልኝ ጥሪ አመሰግናለሁ። ጌታ ሆይ እኔ በደለኛ ነኝ፣ አሳዝኛለሁ። ያንን ፍቅርህን ያንን ምህረትህን
ረግጭ ሄጃለሁ ዛሬ ግን ወደ አንተ መልሳለሁ አቤቱ መልሰኝ ልጅህ አድርገኝ ከድካሜና ከኃጢአቴ ሁሉ ፍታኝ ጌታ ሆይ እንደገና ልጅህ አድርገኝ ዛሬ እወስናለሁ እንደገና ወደ ህይወት እመለሳለሁ እንደገና ወደ ምህረት እመለሳለሁ ድጋሚ ልጅህ ስላረከኝ አመሰግናለሁ በኢየሱስ ስም አሜን እግዚአብሔርን እጅግ አርገን ስለናንተ እናመሰግነዋለን 99ን ትቶ አንዱን በግፍለጋ ይሄደ ጌታ ዛሬ በዚህ አገልግሎት በኩል እናንተን ስላገኛችሁ ደስ ይለናል በሰማያት ዛሬ ታላቅ ደስታ ይሆናል በእናንተ መመለስ የእግዚአብሔር መላእክት ደስ ይሰኛሉ እግዚአብሔርን ስለሁሉ እጅግ አርገን እናመሰግናለን እስቲ ለመጀመሪያም ጊዜ ለወሰናችሁ እንደዚሁም ደግሞ በቤቱ ባንድ ወቅት የነበራችሁና በተለያየ ድካም የኮበለላችሁ ዛሬ ግን ዳግም ቃል ኪዳናችሁ ላደሳችሁ ለእናንተን ለሁላችሁም ከብሩክታይት ጋር ሆነን በእግዚአብሔር ፊት ጸጋውን እንዲያበዛላችሁ እንዲያሳድጋችሁ በቤቱ እንዲተክላችሁ እንጸልይላችኋለን። እግዚአብሔር የዘላለም አምላክ ሆይ እናመሰግናለን ስለወገኖቻችን። እግዚአብሔር ሆይ ዛሬ የወሰኑትን እነዚህን ወንዶችና ሴቶች ልጆችን በጌታ በኢየሱስም በጸጋ እንድታጸናቸው ህይወታቸውን ባንተ እውነት ውስጥ እንድትተክል በእውነት እንዲቆሙ እውነት የሆንከው መንገድ የሆንከው ኢየሱስ አንተ ዘመናቸውን እድሜያቸውን ሁሉ በእጅ እንድትይዝ እኛም ደግሞ አሳልፈን እንሰጣለን። እነዚህ አንተን ለማወቅ ፈቃደኛ ሆነው የወሰኑትን ሰዎች በውሳኔያቸው እንድታጸናቸው ከሰይጣን ፈተና ከተለያየ ትግል ሁሉ እንድትጠብቃቸው በማንኛውም አጋጣሚ ከሚዞራቸው ሊሰርቅ ሊያርድ ሊያጠፋ ከሚሞክር ከጨለማው ገዢ ሁሉ እንድታስጥላቸው እነዚህን ወገኖቻችንን የሚጋርደው ስምህ እንዲጋርዳቸው እኛ አሳልፈን እንሰጣለን። እግዚአብሔር አምላክ ሆይ ወደ ኋላ ተመልሰው ዛሬ ደግሞ እንደገና ወደ አንተ የቀረቡትን ባለፈው ዘመን ትዝታ ውስጥ እንዳይቆሙ ያለፈውን ነገር ያስታወሱ ጠላት እንዳይጎትታቸው ወደፊት የሚሮጡበት የቃል ትዝታ በአምሯቸው እንዲሞሉ እንጠይቃለን። ዛሬ ደግሞ ወደ ዘላለም ህይወት የመጡትን እነዚህ ወንዶችና ሴቶች ልጆችን በዘላለም ህይወት ውስጥ ጠብቃቸው ከክፉ ሁሉ ሸሽጋቸው ይሄን እውነት ከመያስክድ ከመያታልል በውሸት ከመሸነግል ከሰይጣን ፈተና ሁሉ ጠብቃቸው። እነዚህን ወገኖቻችን ለታመነው ፈጣሪ ለአምላካችን ለእግዚአብሔር አሳልፈን በክርስቶስ ኢየሱስ እንሰጣለን አሜን። እንግዲህ ውድ የዝግጅታችን ተከታታዮች እስካሁን በነበረን ጊዜ ሁሉ እግዚአብሔር እንደባረካችሁ እንዳስተማራችሁ ነፍሳችሁን ህይወታችሁን እንዳጽናና ተስፋ እናደርጋለን። በመጨረሻም ይህንን ስንናገርበት የነበረውን አስቀድመን በጅማሪያችን ላይ እውነት ህይወት መንገድ የሆነውን ኢየሱስን ይህንን የምስራቹን ቃል ወንጌልን እግዚአብሔር በእውነት በመድር ላይ ምን ያህል ብዙ ተግዳሮቶች እንኳን ቢኖሩ ይሄ የመንግስቱ ወንጌል እስከዛሬ ድረስ ጸንቶ እንዳለ እንድታስተውሉ እንፈልጋለን። በማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ተብሎ እንደተጻፈ ይሄ ወንጌል ለዘላለም ጸንቶ የሚቆም በእውነት በብዙ ተግዳሮቶች ውስጥ አልፎ እዚህ የደረሰ ወንጌል ነውና እግዚአብሔርን እጅግ አርገን እናመሰግነዋለን። በአንድ ወቅት ኮሙኒዝም ሊያጠፋው ነበር። በአንድ ወቅት በቃ ወንጌል ይጠፋል ቤተክርስቲያን ትጠፋለች ተብሎ ነበር። ነገር ግን ወንጌል ያን ሁሉ ተግዳሮት አልፎ እዚህ ደርሷል። ዛሬም ወንጌል ብርቱ ነው። ዛሬም የእግዚአብሔር ቃል የማዳኑ ወንጌል ብርቱ ነውና ይህ የምናፍርበት ወንጌል አይደለም ማለት ነው። ስለዚህ በዚህ በማናፍርበት ወንጌል ላይ ሆነን ለሌሎችም ይህንን የጽድቅ ጸሐይ እንድናበራ እግዚአብሔር ይርዳን። በዚህ በመጨረሻ ዝማሬ የዛሬውን መሰናዷችንን እንጨርሳለን። ዘሪ ተረ
ያልከን ዓለም ይዞራል ለራቱም ማዕዘን ይደረሳል ሁሉን ይለውጣል ያሸንፋል ገና የታሰሩትን ይፈታል ሰንሰለታቸውን ይበጥሳል በተለያ ኢየሱስ የታሰሩ በዚህ ታላቁ ወንጌል ይፈታሉ ወንጌላችን ገና ድል ያደርጋል እግዚአብሔር ቃል ገና ዓለምን ይዞራል ለራቱ ማዕዘን ይደረሳል ሁሉን ይለውጣል ያሸንፋል ገና ድል ያደርጋል እግዚአብሔር ቃል ገና ዓለምን ይዞራል ለራቱ ማዕዘን ይደረሳል ሁሉን ይለውጣል ያሸንፋል ገና ያዘኑትም ይጽናናሉ ለቅሷቸውን ትተው ይስቃሉ
ውድ ዝግጅታችን ተከታታዮች እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። የተወደደ ጊዜ ሰጥቶናል፣ ብዙ ተናግሮናል፣ ብዙ ሰምተናል። ከዚህ በኋላ ከሰማን በኋላ ግን በውሳኔ መቆም የእያንዳንዳችን ኃላፊነት ስለሆነ በውሳኔያችሁ እንድትጸኑ እና በረታታችኋለን። እግዚአብሔር በጸጋው ደግሞ ያግዛችሁ። እግዚአብሔር መልካም ጊዜ ሰጥቶናል። በጥሩ የጸሎትና የቃሉ ጊዜ ዝማሬ ጊዜ ውስጣችንን ደግፏል። በዚህ ደግሞ እንድንጸና እና በረታታለን። ሳምንቱ መልካም ጊዜ እንዲሆንልን እግዚአብሔር እንዲባርከን በሰማነው እንድንቆም እንድንጸና ጸጋው እንዲያበዛልን በጸሎት እንጨርሳለን። የዘላለም አምላክ እግዚአብሔር ስሙ የተባረከ ይሁን። በእያንዳንዱ ባሳለፍነው ሁኔታ ውስጥ በመንፈስህ አግዘህ ረድተህናል። ቃልህን፣ ምክርህን፣ መንፈስህን በማዕከላችን አድርገህ ስታስተምረን ስትናገረን ነበር። ብዙ ሰምተናል ጌታ ሆይ፣ እኛም በዚህ ብዙ ተናግረናል። በተናገርነውም በሚሰሙትም ላይ ጸጋህ እንዲበዛ እንድንቆም እንድታግዘን ከክፉ ሁሉ እንድትጠብቀን የሰማነው ቃል እንዳይሰረቅ ከሰማን በኋላ እንዳንሳሳት ከውሳኔያችን እንዳንወጣ ጸጋህ እንዲበዛልን እንጠይቃለን። እግዚአብሔር አምላክ ሆይ እባክህ የሰማነውን ነገር ከሚያስረሳ ከጆሮአችን ከሚለቅም ከዚህ ክፉ ሁሉ እንድትጠብቅ ህዝብህን እንድትደግፍ እንድታግዝ ሳምንቱ የሰሙ ሁሉ በሰሙት የሚኖሩበት የሚተገብሩበት ጸጋና አቅም እንዲበዛላቸው እንጠይቃለን። ከማንኛውም ከነጣቂ ከውሸታም ከአታላይ ከሸንጋይና ከሌባው እንድትጠብቃቸው በጌታ በኢየሱስም እንለምናለን። ይሄ ሳምንት የሰማነው የህይወት ቃል ከውስጣችን ጋር ተዋህዶ የምንኖርበት ጸጋ የበዛልን ሳምንት አድርግልን። ከመናቀውም ከማናቀውም ተጽኖ ያረገ ሊጎዛ ሊጎትት ከመፈልክ ሁሉ ህዝብህን ጠብቅ። ያንዳንዳችንን እርዳን። ከሁላችን ጋር አሁን ሳምንቱን መልካም ጊዜ አድርግልን በጌታ በክርስቶስ ኢየሱስ ስም። Thank you.